ሰላም ጤና ይስጥልኝ ጓደኞቼ በዚህኛው ቱቶሪያል አብረን የምናየው ስለ ኢታሊክ ፎንት ነው። ፎንት አይተናል እንግዲህ ፎንት ፋሚሊ ፎንት ዌይት የሚባለውን አይተናል። ኢታሊክ ፎንት ደግሞ ምንድነው እንዴት ነው ኢታሊክ ማድረግ የምንችለው? ይሄኛው ቦልድ ኢታሊክ አንድ ላይ የሚል ነገር አለ። ማይክሮሶፍት ወርድን ከፈታችሁና አንዱን ከነዚህ ውስጥ አንዱን እንትን እናርገው ኢታሊክ እናርገው። እዚህ ጋር ኤክስተርናል CSS ጋር እንሂድና ለምሳሌ ይሄኛው እንደምታዩት ቦልድ ነው። ይሄኛውን ኢታሊክ ማድረግ ከፈለጋችሁ እዚህ ጋር ትመጡና ፎንት ስታይል ትላላችሁ። ከዛን ፎንት ስታይል ፎንት ዌይት እንደነበረ ማለት ነው። ከዛን ኢታሊክ ብላችሁ መጻፍ ብቻ ነው ማለት ነው እዚህ ጋር። ከዛን ሪፍሬሽ እናደርጋለን። አያችሁት ኢታሊክ ሆነ ማለት ነው። ኢታሊክ ሌላኛው ኢታሊክ ምን አለ? ከተለያየ ፎንት ሬት ጋር የተለያየ ዲዛይን ሊሰጠን የሚችል ኦብሊክ የሚባል አለ። ኦብሊክ የሚባል አለ። እዚህ ጋር ገብታችሁ እሱም ሪፍሬሽ ስታደርጉት ተመሳሳይ ነው፣ ከኢታሊክ ጋር ተመሳሳይ ነው። ልዩነቱ ግን ምንድነው? ይሄ ኦብሊክ የሚባለው የተለያየ ፎንት ተጠቀሙ። እኛ ጋር እዚህ እኛ የተጠቀምነው ምንድነው? ቨርዳና፣ ኤሪያል፣ ጄኔቫ ያልን ነው። ይሄ ካለ ይሄኛው ከሌለ ይሄኛውን ጫንልኝ ወይም ደግሞ ይሄኛውን በዚህኛው ዲስፕሌይ አድርግልን እያልነው ነበር። ከቨርዳና ጋር ኢታሊክ ይሄዳል። ኦብሊክ ግን በእያንዳንዱ ፎንት የተለያየ ስታይል ነው የሚሰጠን። ከእያንዳንዱ ፎንት ጋር የተለያየ ነገር ሊሰጠን ይችላል። ለጊዜው ግን more than 99% ስራ ስትሰሩ እናንተ ተመሳሳይ ነው ነገር ነው የሚሰጣችሁ። ሶ አንዱን መርጣችሁ መጠቀም ትችላላችሁ። ሶ ይሄን ነው የሚመስለው። ከዚህ ጋር ተያይዞ ጥያቄ ካላችሁ ጠይቁኝ፣ ኮሜንት ላይ መልስላችኋለሁ። Thank you